ባንክ ሂሳብ አትከፈትልን እኮ አልኩሽ። ስራ መጣ። አልሐምዱሊላ ስራ መጣ። ለግድያ ይሁን ለስራ ይሁን ሊያሰሩ ሲሆን ሊያጠፉን ሲሆን ይሁን እንጃ። ምን አለችግ? ምን አለችግ? ማን አልቅም ፈነክ መፈና ሰዓት ረኒማ ነት የሚሆምኔ እና ማለት በጅና ሰተደ ወሲት የሚሆምነት ሙመት ዘከረት ሙዲቆቹ ዳካ ገሜ ማሮ ዱበርድራ ፈጋድ ወን ረካዴ ማ ፈጋዳ ዱበርቲን የቹን የታርጋ አን ሲሂከ ሲሂኩ ሲሂኩ ማነይታ ትናየ እንዲ ፕሮፋይሊንግ ቀየረ ዳሙ ማን ከየት ማብራ አይጣ ትና ማብራ ማይጣ እጂ አትለይ ኩማን ነከ እጂ እጂ ተክሪኝ ሲፈቁ ኦሉቡ ጋው ቢላ ታሪኝ I love you too. ሞቸርቶ ዛሬ ስራ ከበደብኝ። እኔ ፍቅር ልጆቹ ጨዋታው ራሴ ያሳመመኝ ቪዲዮ ሊወጣ ነበር አልተመቸኝም። ሌላ ሰው አስገባና እኔ ሙይት ይዤ ልጠብቅክ ማንም እንዳላወራክ። ዘና በላንተ የፈለግከውን አስገባና ተጫወት። እኔ ደግሞ ሙይት ይዤ አንተን እጠብቃለሁ። እሺ ንጠፋች እሺ የኔ ፍቅር አይ ላቭ ዩ ምናምን እንዳትላቸው። እሺ የኔ ውድ እሺ እሺ አይ ላቭ ዩ ይባል አለ፣ ግን እዚህ ላይ ልጆች አሉ። ግን ልጆች የሚባሉ የፍቅር ሳይሆን የወንድም ሙይቴ በኔ በኔ ተጥያ ውፍ የተ ሙይቴ ጩፋ የወጥቅሽ መሰገለ አይ ላቭ ዩ ልቡ የዋገየ ጀናኒ ሙይቲ ራካስተን ኡ የተንያ ገሩ አመሲ ነገፈጠ ሙይቲ ጩፈተኒ ተስማማን። ኦኬ ባይ ባይ ባይ። ዘና በልሽ ሙይቲ ጀላውራ። እኔ አንድ ነገር ልንገራችሁ፣ አንድ ነገር ብቻ። በቪዲዮ ወጥቶ መነገር ሰው ካለ የተደወለብኝ ነው። ሄሎ። አቤት አብሮ ስትል እራት? የምን እራት? እኔ ታዲያ ይሄ ሆቴል ነው እንዴ? ስልክ ላይ ነው እንዴ? የገመች ስልክ ነው ይሄ? የሆቴል መስሎች ነው? እግዚአብሔር ይመስገን። ቀና መልስ የለማ። አሁን ቀና ሰው የሚያወራ ለቀና ሰው ነው ቀና የሚመለሰው። ቀና የሚያወራ እኛ ሰዎች ነን። እናቴ ሰው ሰው ነሽ፣ ሰው ነሽ። አይን ማድረግ የሚችለው እግዚአብሔር ብቻ ነው። የእግዚአብሔር መንፈስ ያለበት ሰው ነው። እሺ ምናልችን ራት እኔ አሁን ደግሞ የሌለው ነገር እንዴት አለላለ። ይህ ቤት አንድ የድሃ ቤት ነው። ደወልችው አንድ ራት ብላ ነው። ምንድን ነው የምትለው? ብቡ ቆይ ቤቶ ቅቻ ጥቁጥ ቆይ ንገሪኝ። በነጭ ወረቀት ኢትዮጵያ ነው ያሉት። ገብቶ ሰውየው ወደ ኢትዮጵያ ገብታለች። በነጭ ወረቀት ፓስፖርት አላት። ታዲያ ሌላ ሀገር መሄድ ትችላለች እንደፈለገች፣ ፓስፖርት ካላት ማለት ነው። ግን ወደዚህ ሀገር ከስድስት ዓመት አምስት ዓመት በኋላ መመለስ አችልም።
በነጭ ወረቀት ነው የወጣችሁ አይደል? በነጭ ወረቀት ነው የወጣችሁ አይደል እኮ። በነጭ ወረቀት ከወጣችሁ ለስድስት ዓመት ወይም ለአምስት ዓመት መመለስ አችልም ዱባይ ውስጥ። ካርጎ ልካለሁ፣ ካርጎ ልካለሁ። የኔ እናት ቅርታሽ፣ ቅርታ። ኧረ እኔ ተቆጭ አይደለሁም፣ እኔ እንደዚህ ነው። ካርጎ ልካለሁ። አንቺ እኮ መጣጠሽ እኮ ለስራ የምመጣ ሰው አይደለም። በጣም መዘመራ ለአዳር የመጣሽ ነው የምትመጣ ነው የምትመስይው። እሺ አሁን በቃ ምን አልሽኝ? ካርጎ ነው የምፈልገው። እሺ ፍቃደኛ ስራ ላይ አንደኛ ነኝ። እንጸልያለን። ኧረ እኔ አልቆጣም። እኔ እንደዚህ ነው ጸባይ ነው የኖርማል። እግዚአብሔር ይባርክሽ። እግዚአብሔር አብስቶ ይባርክሽ። በቃ እሺ እኮ እኔ ውሸት ነሽ አልኩሽ። እንደነት እሺ፣ እግዚአብሔር ይባርክሽ። እንሰራለን። ስኖር ንገሪኝ። በቃ ስራ ስልክ ስነሳ ስትነሺ ንገሪኝ እና እኔ ልክልሻለሁ። በቃ የምትሰራው ነገር ካለ ደግሞ አሳውቀኝ። ቸው ቸው ቸው። በቃ እግዚአብሔር ባርክሽ። አንቺ ተባረክሽ ትሆነሽ። እግዚአብሔር ባርክሽ እና እኔ እየቀለልሽ ነው አላልሽ ነው? እሺ አልኩሽ እኮ። ታዲያ አሁን ምን ላድርግሽ ንገሪኝ። እስካሁን ምን ላድርግሽ አላልኩሽም እኮ። ምን ላድርግ? በቃ እሺ አልሽ አልኩሽ። እልክልሻለሁ ካርጎ አልኩሽ። ባረኩሽ። መንግስት ሰባት ተከፈተልን እኮ አልኩሽ። ስራ መጣ። አልሐምዱሊላህ ስራ መጣ። ለግድያ ይሁን ለስራ ይሁን ሊያሰሩ ሲሆን ሊያጠፉን ሲሆን ይሁን እኔ እንጃ። ምን አለችግ? ምን አለችግ? ማን አልቅም ፈምን ያክም ፈና ሰዓት ረኒ ማ ነት የሚሆምኒ እና ማር በጅና ሰተደ መሲት የሚሆምነት ሁመት ዘከረት ሙዲ ከውጭ ዳፈቃ ገሜ ማሮ ዱበርትራ ፈቃድ ወን ረካዴ ማ ፈቃዳ ዱበርቲን የቹን የታርጋ ቆምጦኒ ሱን ከላ ከም ጅርቱ ላታ ከሰንታ አንሰ ከነራ እንደምኔ አቱ ቆፍጣና ረፈከኛ ፈቱ ቆፍጣና ራኒ ታንክ ዩ ዩ አር ቆፍጣና ታንክ ዩ ቤብ ወልካም ቀኝ ሳጋ ጉፋዳ ወርደ ደለ ይርተንጋ ኮሜንቲ ጉባ በረሳ ኢልማሩ ዳኒ ያ ረቢ አባ መናን ኬ ባይ ጨረቃ ቤሳል
من تبالغ تجيء من فلكش سيتيو من دزاو كلهم سو بكا إني بهر كوبا تبوتا مار بلا مار ولا لا عبل كريستوس يكونو كريستوس إنه ملك كريستوس إنه الواجب وكالو وكالو ندي بابا من الدبلة يا سما هم من دبلة الدبلة سو دمو باكل باجوش نزاو بتوكل باكل باجوش مالتنو كذي بهر مودوش سو كوبا تامكا انا بكا ينا سو يراسو سلام نش نغرا لبت سلام تو يتي يا كوي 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 انت سو ي انت نانت انت نا ينا سو ي من لي نتا لاچو عند ناچو كو بلنا ادي انت مراسك ني ترتر سو ي مراسك ترتر ترتر عليه هلتون ترتر كرتين سيبازا ترتر اتي بي كوي ترتر ترتر بلاس ترتر ايوه على مستر ترتر ما تبي ترو ادلم اها ترتر ترانيال لا سويه كون مترتري